سلام تناست لین یه تکبراتیو یه پرایم میڈیا تکاتا تایوچ یه پرایم لوگ نو پرایم لوگ با پرایم میڈیا یه تزگاجه یه میکربلاتیو یا ویت مدرک سیون بازار ولت ولت انگدوچه نیجلاتیو کربیالو انگدوچه مایدلوم بزنگزی پرایم میڈیا پرایم لوگ تگاباش تواهیوش ناتیو دانیل اسفان اندیوم دکتر برانو لنجیسو بازار ولت لذی یاویت مدرک زگیجون آچو سلطه گنی آچو بعد تک آلای یه پرایم میڈیا تمال کاچو چیسم اما سگنالو ودات ایاک ایگا بالد ودویت آچین انگا بالد هولا چین من دمن ناوکو با اگر آچین سدستنیا مرچ آلا مدرک بازگیجیت لای ان دمن نگنی نو یمین نگرام یه مرچ آبور یک زیه سلیدان آوتوان بزوز گیجوت یه تدرگون دالو نوی من ناوکو مالات نو نه Daniel Kantali Jammer, ia menjemariat iya. Kita dan soal itu pernah merca zikir jual dalam cumi lalu. Unat itu pernah merca zikir jual dalam cumi. Zikir junet dan dia unita hujung sunutal. Zikir junet ini kemana ansar nom tayo. Lama sale merca lama kahit kami asfal go out ansar senai. Buzu tadi tani lensat inchili honal. مالاتم ملک اتتا زوجی جونش عرض لشیم وده میلو کام قبایته بافیت لمرچا مندنم یاسفل لگویه میلون کاین بوهالا نالبات زا کنتکستوس ای تو پر لشی باتونیتا زوجی جونش عرض لشیم وده میلون نیرنچلال سیجمر مرچا مالات اندی حزب اندی پلیتیکا مهابرسه بتهای یه میوکلوتن ناسون وکلو میاسته داد روتن کلاس بوچ بودنوچ پاستا ساسا باچو مسارات یه میمارت ابت هیدهت نو لحزبو میوکلونسو بانس آنت یه ممرت مبت گودایسی هون لامیاستاد درو اکال دمو یه قبول نتو منچیو نایلو مالات نو سلزی هولتون نگر لامت یهن نگر لاما کاهید منی اسفل لگال کال کن دهونی ثاونو بیله ایو لامیساله اند حزب یالو نکاته لینا مرچ آلا مادرک بات آموز وسای نگرنو نکات هلی ناسی بال آنت یه حزبو یه تمر لیتریسی لیفل منلو یه تمرت انتنو که تمرت باش اگر دم وقت هایی به هنون اگر روش لای یه مرجع منچ ثامانی نه انتنی هونه ثامانی نه تک کلنجای هونه یه مرجع سریچت اسفل لگال این نگر لامادرگ سیکاتل حزبو موبیلایزه در رقابت من دوی بالو با همارنیا حزبوی تکسب یه حزب خونه ثام و ساینی لامساله اندان د استاساسا بود چالو حزبو موبیلایزیشن گاته ایزو آنتیز اند زیگا موبیلایز مادرگ کالته چاله مرچ آمادرگ ترگومیلوم یه میل مکرکرای میآکر بوی پلیتکا مورانو چالو کاتلو یالو دمو یالو یه سلام هونی تا چمرو لیلوچ یک کربت یا چرگیزه وقتایی هونه تا وچ نه با رژیم گیزه هیدات است اگری تو است یالو یه مرگاگات هونه تا وچین گریزاب است سطح سگبا نزین اگر وچ کاتمالو یه تا ساک کامر چه؟ Of course آن دام استنیا ما که ترمارگیال لبین لذی پرپس گلس بهونه اجندا لای یه تدرای جوی پلیتیکا پارتی هچ میمرد او اکال مالات نو این نزینه گروچ که تمام لومرچ آمادرگ ایشالال ایتوب یا که نزینه گروچ چانس آره ایتی یاوله تا گنجالش کالن ایتو سانوس نگروچ گیفن نچو آردی استابلیش دیونو پلیتیکا پارتی هچالو کنچ گروچ هچو اما برای سبونی که اصلا لینا درجه لای سطمت آ کفته دال یه اینفورمیشن سریچت بهتر ملکته توسط درجه استیل با کلالو لیگان باشیم. میلی هیولو نگاری موالاب لن. چه کالن میشه مرچا مادرگانچل؟ میشه مرچا مادرگانچل. نگارگن مرچا دموکراسی میل آچو انسه حسابوچی. پلیتیکاس انسه حسابوچ با بهاری درجه. یه لیم مدرت ایت نهچو. اینجی هول لیم پرفکت هونا کنتکست نورو با کاهون مرچا لامارگز گیجونه این بله مرچا متادرگ بدارل. لمن مروج نجوا، عندي تادر قاله كفتاتو جنور وطال كفتاتو جون يتمارك باشوا يملا يميادك فتصومي مهون نقرأ لهم،
ዲሞክራሲም በራሱ ፍጹም አይደለም፣ ምርጫም በራሱ ፍጹም አይደለም። ይሄ ማለት ግን ያንዳንዱን የወደቀም የደከመም ምርጫና የዲሞክራሲ አስተዳደር ሂደቶችን ሁሉ ፍጹም አይደለም በሚል እንቀበላለን ማለት ሳይሆን always ከአቨሬጅ በላይ መሆን አለበት። አንድ ሁለት ይያደገ የሚሄድ ነገር መሆን አለበት። አንድ ዙሩ መታደርገው ነገር ይያደገ ካልሄደ ትርጉም የለውም ማለት ነው። ወደሚፈልገው ነገር ይሄድ አይደለም። የህዝቡን ፍላጎት ወደ ማሟላት እና ወደ ሌሎች ልማታዊ እንቅስቃሴዎች የማድላት ሂደቱን ቀንሶ ሁሌም ምርጫና ታያልቀው ሰዎች ጋር ተሳስረት ኖርአለ ማለት ነው። ስለዚህ ኢትዮጵያ ምርጫ ለማድረግ ዝግጁ አይደለች የሚሚለው ከዚህ አንጻር ብናይ ጥሩ ነው። ብዙ ሰዎች እንደዛ ይላሉ። ታዋቂ ፖለቲከኞችን ጨምሮ ረጅም ጊዜ ፖለቲካ ልምድ ያላቸው ኢትዮጵያ ውስጥ ምርጫ ከመደረጉ በፊት በርካታ ማሟላት ያለባቸው ነገሮች እንዳሉ ይናገራሉ። ላለፈው 2-3 አመት በተለይ ከለውጥ ወዲህ ብዙ ሲሰራ እንደነበረ ነው ስንታዘብ የነበረው ማለት ነው። ምርጫ ከመደረጉ በፊት መደረግ አለባቸው የሚባሉ ነገሮች ብዙ እንቅስቃሴዎችን ስናይ ነበር። እንደ ሀገር ዶክተር ዳንኤል ባለው ላይ የምትጨምረው ካለና ምርጫና ለምርጫ ያለው ዝግጅት ሙሉ በሙሉ ሁሉንም ነገር አሳክተን ምርጫ እናደርጋለን እንኳን ባይቻል ደረጃውን የተጠበቀን መሰረታዊ የሆኑ ነገሮችን ያሟላ ምርጫ ለማድረግ ኢትዮጵያ እንደ ሀገር ዝግጅነት አለ ማለት እንችላለን። አመሰግናለሁ ጃዋር። ያው ዳንኤል አንኳር የሆኑ ነገሮችን አንስተዋል። ምርጫ ሲባል ራሱ ምንድነው የሚለው ነገር አይ ቲንክ መመለስ ያለበት ነገር ይመስለኛል። አንዳንድ ጊዜ ምርጫ ማድረግ በራሱ ግብ ተደርጎ የሚታይበት ሁኔታ አለ። በሌላ መንገድ ደግሞ ምርጫ ምንፈልገውን ግብ የምንደርስበት መንገድ ነው እንጂ ራሱ ግብ አይደለም። ሶ ይሄ መንገድ ምንፈልግበት ግብ ቦታ ያደርሰናል ወይስ አያደርሰንም የሚል ጥያቄ ጠይቃል ማለት ነው። የማይደርስ ከሆነ ያንን መንገድ መከተል ላያስፈልግ ይችላል። ሶ ዞሮ ዞሮ ህዝቦች የራሳቸውን ተወካይ የሚመርጡበት እንዲሁም ደግሞ የተመረጡት ተወካዮች ቅቡልነት ሌጂቲሜሲ የሚያገኙበት መንገድ ነው። አገን መንገድ ነው። ሶ ይሄ ታሳቢ የሚያረጋቸው ነገሮች አሉ። አንደኛ አማራጭ አለ። አማራጭ ከሌለ ምርጫ ማድረግ ትርጉም የለውም ማለት ነው። ድሮ በጃኖይ ጊዜ ጃኖይ ራሳቸው በቤተክርስቲያን ይመረጣሉ ያለምንም አማራጭ ማለት ነው። ጃኖይ ነው በሚቀጥለውም ጃኖይ ነው ያ ምርጫ ነው ማለት ነው። እንደዛ ከታየ ግን ይሄ በዲሞክራቲክ ኮንቴክስት ያለው ምርጫ አማራጭን ተሳቢ ያደረገ ነው ማለት ነው። ሶ ህዝቡ አማራጭ አለኝ ከአማራጮቹ ውስጥ የተሻለውን የምመርጥበት መንገድ ነው ብሎ ያምናል ማለት ነው። ሌላኛው መረጃ ዳንኤል ያነሳው መረጃ for the matter complete መረጃ አላችሁ የሚል assumption ነው ያለው ምርጫ presuppose የሚያደርገው እንደው ያንዳንዱ voter ያንዳንዱ መራጭ ስለ ያንዳንዱ candidate ስለ ያንዳንዱ party ሙሉ መረጃ አለው የሚል እምነት አለው which is wrong የለው። በተለይ ደግሞ በእኛ ሀገር ያልተማሩ ሀገር ውስጥ ደግሞ ይሄ political information is so inaccessible so ለምርጫ በቂ የሆነ ነገር ባላደጉ ሀገሮች ባደጉ ሀገሮችን for the matter አለ ማለት ከባድ ነው። so there is this concept called free and fair election ነፃና ፍታዊ የሚባል ማለት ሲጀመር እኔ አንድ ነገር ነፃ ሆኖ ፍታዊ የሚሆነው ለምንነት ይለኝ ግን ነፃና ፍታዊ የሚለው አስተሳሰብ ግን ቢያንስ complete information in assume የሚያረግና ideal type የሆነ በእኛ ሀገር ነባራዊ ሁኔታ ምናልባት ለማተግበር በጣም ከባድ የሚሆን ነገር ነው። ግን ከዛ ባለፈ ደግሞ አንዳንድ ነገሮች ለምሳሌ ዳኒ በጨረፍታ ይነካው ህዝቦች እንደ ዜጋ ሞቢላይዝ ባልተደረጉበት ሀገር ምርጫ ምናልባት ወደ ግጭት ሊያመራ ይችላል ሊወስደን ይችላል የሚል ስጋት ከኛ ሀገር ለምሳሌ ኢትዮጵያ አልተዘጋጀችም ሲባል ምንድነው ከምርጫ ጋር ተያይዞ ችግር ሊመጣ ይችላል post election pre election violence actually ኖሩ ይችላሉ ሚል ስጋት ስላላቸው ነው እንደዛ ሚሉ።
ከዛም ያለፈ ችግር አለ በኔ እይታ ኢትዮጵያ ውስጥ ምርጫ ዳንኤል እንዳስቀመጠው ቅቡልነት ያለው መንግስት የምንመሰርትበት መንገድ ነው። ህዝቦች የራሳቸውን ተወካዮች በራሳቸው ድምጽ በራሳቸው ፈቃድ የሚመርጡበት መንገድ ሆኖ የተመረጠው ሰው ደግሞ ስልጣኑን ከህዝቦች ድራይቭ አርጎ ቅቡልነቱን የሚያረጋግጥበት መንገድ ነው ብለናል። ስለዚህ የመንግስት የቅቡልነት ያለው መንግስት መመስረቻ መንገድ ነው ማለት ነው። ከዛ ሌላ ሼል አለ። ያ መንግስት የሚመሰረትበት ሌላ ተቋም አለ። ሀገረ መንግስት ነው። ሀገረ መንግስቱ ቅቡልነት አለው ወይ የሚል ጥያቄ መጠየቅ ያስፈልጋል። ምክንያቱም ቅቡልነት የሌለው ሀገረ መንግስት ውስጥ ቅቡልነት ያለው መንግስት መመስረት ከባድ ነውና ማለት ነው። ብዙ ጻፊዎች እንደሚሉት ኢትዮጵያ የድርብ የቅቡልነት ችግር ያለባት ሀገር ነች ይላሉ። ደብል ሌጂቲሜሲ ክራይሲስ ያለባት ሀገር ነች ይላሉ። ሀገረ መንግስቱ ተሰርቶ ይሄ ፍሬምወርኩ የሀገረ መንግስቱ ፍሬምወርክ በወረራ በጦርነት ብዙ ደም ባፋሰሰ መንገድ ተሰርቶ ይለቅ እንጂ ሀገረ መንግስቱ ለኢትዮጵያ ህዝቦች እኩል ቅቡልነት የለውም ይላሉ። ይሄ ማለት ምን ማለት ነው? እዚህ ጋር የሀገረ መንግስት ግንባታና የሀገር ግንባታ የሚባሉ ሁለት ነገሮች አሉ። ኢትዮጵያ ውስጥ በ19ኛው ክፍለ ዘመን መጀመሪያ አካባቢ የሀገረ መንግስት ግንባታው በጣም በተፋጠነ መንገድ አለቀ። የሀገር ግንባታ ወይስ የሀገረ መንግስት? የሀገረ መንግስት ግንባታ ስቴት ፎርሜሽን ነው ማለት ነው። የሴንትራል መንግስቱ ምስረታው የሀገረ መንግስት የሴንትራል ገቨርነሩ ወደ ደቡብም ወደ ሰሜንም ተስፋፍቶ አሁን ያለውን ተሪተሪ ይዛ ኢትዮጵያ የምትባል ሀገረ መንግስት እንድትመሰረት ወይም ደግሞ የኢትዮጵያ ሀገረ መንግስት መመስረት ይችላል። ከዛ ቀጥሎ መምጣት የነበረበት ምንድነው? እዚህ ተሪተሪ ውስጥ እዚህ ድንበር ውስጥ የታቀፉ ህዝቦች ደግሞ በስምምነት በማህበራዊ መግባባት በሀገር ግንባታ ይባላል ኔሽን ቢልዲንግ ይሉታል በኔሽን ስቴት ኮንሰፕት ውስጥ በሀገረ መንግስት ግንባታ በስምምነት የጋራ አገር አለን። ይሄ ከዚህ በዚህ በዚህ የሚዋሰነው አገር የጋራ አገራችን ነው። ምልክቶቻችን እኚህ ናቸው። የተለያየ ብሔር ብሔረሰቦች ያሉበት አገር ስለሆነ ከእያንዳንዱ ብሔር ብሔረሰብ የተወጣጣ የጋራ የሆነ ማንነቶችን መገንባት ግን ኢትዮጵያ ውስጥ እስከዛሬ ያላለቀ ነገር ነበር ማለት ነው። ያ ባለማለቁ የኢትዮጵያ ሀገረ መንግስት ለሁሉም የኢትዮጵያ ህዝቦች የኢትዮጵያ ብሔር ብሔረሰቦችና ህዝቦች እኩል ቅቡልነት የለውም። ሀገረ መንግስቱ ራሱ የሌጂቲሜሲ ክራይሲስ አለበት ማለት ነው። ሶ በዚህ አካሄድ የቅቡልነት ችግር ያለበት ሀገረ መንግስት ውስጥ ቅቡልነት ያለው መንግስት መገንባት ከባድ ነው። ስለዚህ ከምርጫ በፊት ቀድሞ መምጣት ያለበት ምንድነው? ብሔራዊ መግባባቱ ነው። ሀገራዊ መግባባቱ ነው። በውይይት ያለፉ የታሪክ ቁርሾችን ሰትል አርገን ተስማምተንበት እሱን ፋይል እሱን ቻፕተር ዘክተን በጋራ ወደፊት ለመሄድ ከተስማማን በኋላ ብቻ ነው ሀገረ እዚህ መንግስት እዚህ ሀገር ውስጥ የጋራ የሆነ መንግስት ቅቡልነት ያለው መንግስት መገንባት የምንችለው ነው የሚባለው። ስለዚህ ችግሮች አሉ። በቂ ያልሆኑ ነገሮች አሉ። እንደዚህ አይነት ሁኔታ ያላቸው ሀገሮች ውስጥ ደግሞ የተደረገ ምርጫ ወደ ግጭት ወስዷል። ሀገር እስከ ማፍረስ የሄደበት ሀገሮች አሉ። ታሪክ አለ። ከዚህ አንጻር ሰዎች እንግዲህ ይሄንን ችግር ያነሳሉ ማለት ነው። ይሄ አለ ግን ይሄንን ደግሞ ተረድቶ ኦኬ ይሄ ችግር አለብን፣ ይሄ ችግር ያለብን እንዴት ደግሞ ይሄንን በጎን ደግሞ ምርጫ አርገን አትሊስት ለምናልባት እንግዲህ ከዚህ በፊት ምርጫ ይደረጋል ምርጫውም ይጭበረበራል ያ ወርስት ኬዝ ነው። አትሊስት በየአካባቢው በሚደረጉ ምርጫዎች ደግሞ ህዝብ የመረጠውን አምጥተን ይሄንን አሁን ያነሳውልኝ ችግር እንዲፈቱ እንዲጨርሱና ኢትዮጵያ ቅቡልነት ያለው ሀገረ መንግስትም እንዲኖራት ከዛ ደግሞ ቀጥላ ቅቡልነት ያለው መንግስትም እንድትመርጥ እናረጋግጥ የሚለው ላይ ተስማምቶ መሄድ ብቻ ነው የሚቻለው ማለት ነው።
መተውም አማራጭ አይሆንም ግን ደሞ ያለውንም ሪያሊቲ ተረድቶ ሊመጣ የሚችልውንም ችግር አብሮ ተረድቶ ወደፊት መሄድ ብቻ ነው የሚቻለው። ዳንኤል እዚ ዶክተር ባነሳው ላይ የምትጨምረው ነገር አለ? ብዙ ሰፊ እና ጥልቅ ሐሳብ ነው ዶክተር ያስቀመጠው። የምትጨምረው ነገር አለ? ሁለተኛ ምን ያህል ዝግጅነት አለ ምርጫውን ለማድረግ? ከምርጫው በፊት መኖር ያለባቸው ነገሮች አሉ። የተቋማት ግንባታ ሊኖር ይገባል ይባላል። በምርጫ ቦርድ ላይ አንዳንዴ መስማማት አይታይም። በፍርድ ቤቶች፣ በፖሊስ፣ በመሳሰሉት ነገር ላይ የተለያዩ ቅራኔዎችን ከዛና ከዚህ እንሰማለን ማለት ነው። ይሄ ሁሉ ባለበት ሁኔታ ዶክተር ያለው እንዳለ ሆኖ ይሄ ሁሉ ባለበት ሁኔታ ምን ያህል በመጠኑም ቢሆን ተቀባይነት ያለው ምርጫና የሚቀጥሉ ችግሮችን ለመፍታት መሰረት መጣል ይችላል ብለ ታስባለ? ጥሩ። ምን ያክል ዝግጁነት አለ ካለስ የሚመጣው ምርጫ ላይ የሚመጣው ምርጫ ውጤት ቅቡልነት ላይ ምን አይነት ኮንቴክስት ሊኖር ይችላል ወደሚለው ከመጣቲ በፊት ዶክተር ላይ አንድ ጨመር የምፈልገው ነገር ጥሩ አድርጎ አንስቶታል። ኦፍ ኮርስ እዚች ሀገር የሀገረ መንግስት ምስረታው፣ ሀገረ መንግስት ግንባታው እና የሀገር ግንባታው ስቴት ፎርሜሽን፣ ስቴት ቢልዲንግ፣ ኔሽን ቢልዲንግ የሚሉት ኢንትሪኬት ነው። አንዳንድ ደብል ኤጅድ ስዎርድ ይሉታል። ሁለቱም መንገድ ይሰራል። አንድ ቅቡልነት ያለው መንግስት ሳትሆን ቅቡል የሆነ ሀገረ መንግስት ለመስራት ትቸገራለ። ምክንያቱም ሀገረ መንግስት ቅቡልነት ውስጥ አንዱ ምንድነው? ለህዝቡ ጥቅም የሚሰራ መንግስት መመስረት ማለት ነው፣ ወይም ደግሞ መገንባት ማለት ነው። መገንባት የሚለው ምን ፕሪሰፖዝ ያደርጋል? ሂደት መሆኑን። የግንባታ ነገር የሆነ ጊዜ ሰርተ በቃ አሁን ሀገር ገንብቼ ጨርሻለሁ የምትልበት አይደለም። ምክንያቱም የሀገራት ጉዞ ሂደት በጣም አደጉ፣ ሄደዋል፣ ኢኮኖሚካሊ ሄደዋል፣ በእውቀት ሄደዋል። ጠንካራ ኢንስቲትዩሽንስ አላቸው የምንላቸው ሀገራት እንኳን እየገጠማቸውን ያለው ሴት ባክ እያየን ነው። ምክንያቱም ኦልዌይስ የሀገራት ፖለቲካ ዳይናሚክስ ውስጥ ስታተስኮ እና አንቲ ስታተስኮ የሆነ ሙቭመንት ይኖራል። ስታተስኮ የሚጎዳቸው ሰዎች ይኖራሉ፣ የሚጎዳቸው ግሩፖች ይኖራሉ። ሞር ኦፍ አብዛኛውን ሊያካትት ይችላል ምናልባት። አንዳንድ ሀገሮች ውስጥ ደግሞ ስታተስኮ ጥቂቶቹን ብቻ ይዞ አብዛኛውን የሚያገልበት ሁኔታ አለ። የሀገረ መንግስት ቅቡልነት 100% ህዝብ ሊቀበለው የሚችል ሀገር ሊኖር አይችልም። ቅቡል ነው የሚለው ነገር ከየት ነው የሚመነጨው ማለት ነው? አብዛኛውን አቅፎ የተወሰኑትን የሚጎዳ ከሆነ ኦር ሌስ ቅቡል ነው በሚል ፕሪሰፖዚሽን ነው የሚካሄደው። ይሄንን ለማስተካከል ማን ነው ስልጣን ያለው? ማን ነው ተገቢ የሆነው አካል ብለን ስናስብ ስቲል ያ አካል የህዝብ ይሁንታ የሌለው አካል ከሆነ አሁንም ሶርስ ኦፍ ፓወር አይኖርህም ማለት ነው። አይዘር ዲክታተር ሆነ ነው የስቴትን የሀገረ መንግስትን ቅቡልነት የምታመጣው። እሱም ሌላ ቪሽስ ሳይክል ነው የሚያመጣው። ስለዚህ ምንም እንኳን የሀገረ መንግስት ቅቡልነት ላይ ያለው ጥያቄ የመንግስት ቅቡል ባልሆነ ሀገረ መንግስት ውስጥ ቅቡል የሆነ መንግስት ለመመስረት የሚካሄድበት ሂደት ኦግዚሞሮን ይሉታል ፈረንጆች፣ አብሮ የማይሄዱ ነገሮች ይመስላል። ነገር ግን ፕራክቲካሊ ደግሞ ስናወራ ቅቡል ሀገረ መንግስቱን ቅቡል ለማድረግ ሌላ ቋንቋ ኢንክሉሲቭ የሆነ ኢንስቲትዩሽን መገንባት፣ ሁሉንም ማንነቶች እኩል ኢንተርቴን የሚያደርግ ምናልባትም እኩል ኢንተርቴን ማድረግ ማለት አንዳንዴ ፕሪዘርቭ ማድረግ ማለት አይደለም። መዋዋጥም ካለ ለናቹራል ፎርሱ ለማርኬት ፎርሱ ትተኸው ማለት ነው። በተወሰነ ደረጃ ነፃ የሆነ ማንንም ለይቶ የማያከብር ማንንም ለይቶ የማይጨቁ ወይም ደግሞ የማያገል አገረ መንግስት አርገ ለመስራት ይሄን መስራት የሚችለው መንግስት ነው፣ የሀገረ መንግስቱ አካል የሆነው ማለት ነው። ጋቨርንመንት ኤንድ ስቴት የሚባለው አሁን እንግዲህ የምርጫ ጉዳይ ስትመጣ ዋናው ጉዳይ የትኛው ነው? መንግስት ነው፣ ጋቨርንመንትን መመስረት ነው። ጋቨርንመንት የስቴቱ አካል የሆነው ማለት ነው። ሶ አንዱ የሀገረ መንግስት ቅቡልነት ችግር ኢትዮጵያ ውስጥ የሚመነጨው ከየት ነው? ከመንግስት ቅቡልነት ችግር ነው። ስለዚህ
ብዙ የዝግጁነት ችግሮች ቢኖሩ ጉለቶች ቢኖሩ ይሄንን ምርጫ ሰክሰስፉሊ በተሳካ መልኩ አካሂደን ቅቡል የሆነ መንግስት መመስረት ከቻልን አንድ የሀገረ መንግስቱ ቅቡልነት ላይ ራሱ አንድ ቫልዩ አድ ያረጋል። ሁለት ሀገረ መንግስቱን ቅቡል ለማድረግ በተለይ ስትራክቸራሊ የተዋቀሩ የመዋቅራዊ ጭቆናዎች እዚህ ሀገር ላይ የመንግስት ቀጥተኛ ጭቆና ብቻ አይደለም መዋቅራዊ ጭቆናም አለ። እዚህ ሀገር መዋቅር ሌሎችን ባህል ይገፋል። ለምሳሌ ስትራክቸራል ቫዮለንስ ብለምታስበው ስቴት ውስጥ አንዱ ፌደራል መንግስትና የአዲስ አበባ ቢሮክራሲ ውስጥ ብትመጣ የነበሩት ስርዓቶች የፈጠረው ነገር 80% እና ከዛ በላይ ቢሮክራሲው ኮንትሮል የተደረገው በሲንግል ብሄር በወጡ ሰዎች ነው። ወደንም ጠላንም መንግስቱ ህጉ ምናምን ተሻሽሎ የመንግስት ፖሊሲው ተሻሽሎ ራሱ ይሄ ቢሮክራሲ ስትራክቸራሊ ሌሎችን ብሄሮችን የመግፋት ኔቸር ይኖረዋል። ምክንያቱም ሌላውን ብሄር መጥቶ እዚሁ ጋር ነው የሚገለገለው። የሀገራችን ሞቢላይዜሽን ደግሞ የተመረኮዘው በፊት ኢንተግሬሽኒስት የሚባለው ምንድን ነው የሚባለው ይሄ ኢንተግሬሽኒስት ምንድን ነው የሚባለው አሲሚሌሽኒስት በሆነው ፖሊሲ ነበር። አሁን ደግሞ በሱ ተቃራኒ ነው ሞቢላይዝ ያደረግነው ህዝባችንን። ሶ በብሄር ማሰቡ ነሰሰሪ ነው ማለት ነው። አሁን ባለንበት ኮንቴክስት እሱ ፎር ግራንትድ የምንወስደው ነገር ነው ከዛ ዲሞቢላይዝ እስካላደረግነው ድረስ። ስለዚህ የሚመጣው መንግስት ይሄንን ስትራክቸር ውስጥ የመንግስት መዋቅር ውስጥ የስቴት መዋቅር ውስጥ ያሉትን መዋቅራዊ ጭቆናዎች ጭምር ለመጋፈጥ እና ለሁሉም እኩል ኢንክሉሲቭ የሆነ ሀገረ መንግስት ለመስራት አሁን ይሄን ቀጥሎ ከብርጫው በኋላ የሚመጣው መንግስት የህዝብ ይሁንታ ያለው ቅቡል መንግስት መሆኑ ትልቅ ጉልበት ይሆነዋል። ለምሳሌ አሁን ህዝብ ራሱ አሁን እዛ ላይ ኢትዮጵያ ውስጥ እንደምናየው በጣም ዳይቨርስ የሆነ ህዝብ ነው ኢትዮጵያ ውስጥ ያለው። በመሬት ላይ አሁን እያየን ያለ ነው ቅራኔዎች ያሉት የተለያየ ሰፊ ግሩፕ ወይም ሰፊ ህዝባዊ መሰረት ባላቸው የፖለቲካ አካላት ጭምር ነው ማለት ነው። ህዝቡ ስለእንደዚህ አይነት በዚህ ሁሉ ዳይቨርሲቲ ውስጥ ለእንደዚህ አይነት ከሁሉም ቦታ ስምምነት ያለው እና ተቀባይነት የሚኖረው መንግስት ለማየት ምን ያህል ዝግጅነት አለ በህዝብ ውስጥ ራሱ? ምን አለ መሰለ ህዝብና ኢሊቱ የህዝብና የህዝቡ ኢሊት መሃል ያለውን ቁርኝት ማየት በጣም ጥሩ ነው። አንዳንዴ ኢሊቱ ህዝቡን ይመራዋል ማለትም ወደሚፈለገው ለህዝቡ ጥቅም ወደ ተሻለ ወደሚባለው መንገድ ሞቢላይዝ ያደርጋል ተብሎ ይታሰባል። አንዳንዴ ደግሞ የገዛው ህዝቡን ራሱ በማይጠቅም መልኩ ሞቢላይዝ ሊያደርግ ይችላል። ሳምታይምስ ደግሞ የምናየው ህዝብ ውስጥ የሚወለድ እንቅስቃሴ ኢሊት ሳይሆን የራሱ መሪ ኢሊትና ሊደር ይለያያል አይደለም? እውቅና የሌላቸው ግን እዛ ውስጥ በሚፈጠር ህዝባዊ እንቅስቃሴ በሚፈጠሩ እዛው ማይታዩ የራሱ የውስጥ ሶሻል ሙቭመንት መሪዎች ህዝቡ ኢሊቱን የሚመራበት ጊዜ አለ። አንዳንዴ የኦሮማራ የሚባለውን ሙቭመንት ስታዩ የተፈጠረበትን ሂደት አይዶን ነው እንግዲህ ከጀርባ ያለውን ነገር እንዳለ ሆኖ ከፊት ለፊት የምታዩ በእርግጠኝነት መናገር የምትችለው ነገር ግን ሴንስ የሚሰጠው ነገር ግን እንዴት የህዝብ እንቅስቃሴ ኢሊቱ ሼፕ ሊያደርገው እንደሚችል ነው። ምርጫም ይሄ ነው። ምርጫም ኢሊቱ አንዳንዴ አብሮ ይመጣል ወደ አንድ መስመር ወደ ሶሊዳሪቲ ወደ ምትለው መጥቶ ህዝቡንም አብሮት ይዞ ወደ መቻቻል ወደ አብሮ መሆን ወደ መተባበር ስፔሻሊ መቻቻል የሚለውን እንኳን እንትንም በለው ወደ መተባበር አምጥቶ ምክንያቱም ለምርጫ መቻቻል ሳይሆን መተባበር ነው ሞር ሬሌቫንት የሚሆነው ተርም ብዬ ነው። ወደዛ ኢሊቱ መጥቶ እንትን ማድረግ ሲያቅተው አንዳንዴ ህዝቡ መሪውን ዲክቴት ያደርጋል ማለት ነው። ለዛም ነው ኦልዌይስ ባይዛ ምርጫ 5 አመት ልዩነት ውስጥ የሚካሄድ ከሆነ አምስቱን አመት ኢሊቱ ነው የሚመራው።
በዛች በመርጻ ኢንሲደንት ግን እንዴት እንደምትመራ የሚወስንል ህዝቡ ነው። That's the philosophy behind election. ስለዚህ ኢሊቱ ፈለገም አልፈለገም ህዝቡ በርግጠኝነት ኢሊቱ ሄዶ ምን እንደሚጽፍ ሳይነግረው ተደብቆ ሰክሬት ባሉት ማለት ብቻውን ሆኖ ወደፊት ኢሊቱ መሄድ ያለበት ቤትኛው ወይና ቤትኛው መንገድ ነው የሚለውን ሂድን በሆነ ወይ ዲክቴት የሚያደርግበት እድል ነው ማለት ነው። ስለዚህ ቱ ዌይ ሪሌሽንሺፑን ማለት ነው ኢሊት ቨርሰስ ፒፕል ሪሌሽንሺፑን በዛ መልኩ ብናይ ጥሩ ነው ማለት ነው። ወደ ዋናው ጥያቄ ልምጣ መሰለኝ ነው አድሬስ አደረኩት። ምን ያህል ዝግጁነት አለ? እንግዲህ ዛሬ መጋቢት 3 ነው መሰለኝ አይደለም? የካቲት 3 ነው። የካቲት 3 ማለት ምርጫ ቦርድ ባወጣው ስኬጁል መሰረት የምርጫ ጣቢያዎችን አናውንስ የሚያደርግበት ቀን ነበር ዛሬ። አይ ዶንት ኖ እስከዛ አሁን ድረስ መግለጫ አይስጡ አላቅም። ግን በተወሰነ ደረጃ እስከኔ እስከተከታተልኩ ድረስ አልሰጡም ለማለት ፈልጌ ነው። የዝግጁነት ሂደቱ ትንሽ ወደኋላ ይቀር ይመስለኛል። ሶ አሁን ወደኋላ ይቀር ወደኋላ በቀረ ዝግጅት ሲደመር ቅድም ዶክተር ያነሳቸው እዛሽ ጋር ልጨርስልና ጀዋር ወደኋላ መቅረቱ እንዳለ ሆኖ ግን ወደኋላ ቀረ ብለን ብቻ ሲንግል ሃንድድሊ ትን ማለት ትንሽ አስቸጋሪ ይሆናል። ምክንያቱም የመጣንበትን መንገድ ማየት ጥሩ ነው። አቺቭ የተደረጉ ነገሮችን ማየት ጥሩ ነው። ምክንያቱም ምርጫ ቅድም እንዳልነው አንድ ቀን ነው ድምጹ የሚሰጠው ግንቦት 28። ነገር ግን ግንቦት 28 እስክንደርስ ድረስ ግን ማአት ነገሮችን ሰርተን ነው ከሁሉም ባልድርሻ አካላት አንጻር ሁሉም የራሱን ግዴታ የሚጠበቅበትን ነገር አድርጎ ነው እዛ ጋር የሚደርሰው። በተለይ ቦርዱን በማቋቋም ቦርዱን በማዋቀር ተለይም ደግሞ የህግ ለውጥ ከማድረግ ጀምሮ አንዳንድ አሰራር ቦርዱ ሊቀመንበር ጨምሮ የቦርድ አባላት የሚመረጡበት ሂደት ጽፈት ቤቶቹ የሚቋቋሙበት ሂደት ምናምን የሚባሉ ብዙ ሂደቶችን በተቻለ መጠን ጥሩ በአንጻሩ ጥሩ ሊባል በሚችል ስፔሻሊ ከዚህ በፊት ያው 6ኛ ምርጫ እንደመሆኑ ከዚህ በፊት በነበሩን የምርጫ ሂደቶች አንጻር የተሻለ ሂደት ይሄድንበት ነው። ነገር ግን ከፖለቲካ ፓርቲዎች እና ከህዝብ ዝግጁነት አንጻር ስናይ ስቲል በጣም ብዙ መሰራት ያለባቸው ነገሮች አሉ። ሜቢ ሱም በኋላ ልመጣ። ዶክተር እዚህ ላይ ምርጫው ኦሬዲ ቀን ተወስኗል፣ ዝግጅት እየተደረገ ነው ብለን ነው እንግዲህ እያየን ያለ ነው። የገዢው ፓርቲ የራሱን ዝግጅት እያደረገ ነው። ገዢ ፓርቲ ነበረ ላለፉት በርካታ ዓመታት የራሱን መዋቅር በአግሪቱ ውስጥ ሲያደራጅ የነበረ እና በሚሊዮን የሚቆጠሩ አባላት እንዳሉት የሚነገር እና ጠንካራ መንግስት የሚሆነ ስለሆነ ምንም ጥያቄ የለውም። ነገር ግን ምርጫ የሚደረገው አማራጭ ሲኖር ነው። ኢትዮጵያ ውስጥ አሁን ትክክለኛ እንደ ምርጫ መመሪያ ከሌላ ቦታዎች እንደምንሰማው ትክክለኛ የሆነ በፖሊሲ ላይ ተደግፎ የፖለቲካ ስራ የሚሰሩ በዲሲፕሊን ያላቸው አባሎቻቸውን በዲሲፕሊን መልምለው ለምርጫ የተዘጋጁ እና እንደው ተፎካካሪ ጠንካራ የሆነ ተፎካካሪ ፓርቲዎች አሉ ማለት እንችላለን። ምክንያቱም በመቶ የሚቆጠሩ ነበሩ፣ አሁን 50 ምናምን ነው የፖለቲካ ፓርቲዎች ኢትዮጵያ ውስጥ ያሉት። አብዛኛዎቹን ስንሰማ የነበረው ገዢውን ፓርቲ ሲቃወሙና ሲያብጠለጥሉ እንጂ ጠንካራ የሆነ ስራ መሬት ላይ ሲሰሩ አናይም። በሌላ በኩል ገዢውን ፓርቲ ራሱ በምርጫ ፖለቲካ ድርጅቶች እንቅስቃሴ ላይ አንዳንድ ችግር እየፈጠረባቸው እንደሆነም የሚናገሩ የፖለቲካ ድርጅቶች እንዳሉ ነው የምንሰማው። ከዚህ አኳያ ኢትዮጵያ ውስጥ አሁን የኢትዮጵያ ሕዝብ ለምርጫ ሲቀርብ እውነተኛ የሆነ አማራጭ አለው? እንግዲህ እሱ ነው የኢትዮጵያ ሕዝብ ነው የሚመልሰው። ግን አንድ መጀመሪያ ለዳንኤል ያነሳውና አሁንም ሰት ባይደወይ ለምርጫ ለዲሞክራሲ የሚያበቃ ነው ወይም ደግሞ ዝግጅት አለ ነው የሚለው ጥያቄ ጀነራል እንደ ማህበረሰብ ምን መልሶ ነገር ነው።
አሁን ያለውን ኮንቴክስት ያለፈው የሚመጣው ነገር ሳይሆን አሁን በተደጋጋሚ ስትል ገዢ ፓርቲ ምንድነው የሚገዛው? Even from our terminology, አንተ እና ያልከው ማለት አይደለም, it's very common ሁላችን የምንለው ገዢ ፓርቲ ምንድነው የሚገዛው? ገዢ ፓርቲ የሚገዛ ህዝብ ደግሞ ምንድነው ታዲያ የሚመርጠው? So political behavior, political economic behavior-አችን የት እንዳለ ነው የሚያሳየው? ያው ገዢ ብለን ስንጠራው ሌላ አንድ በጣም ጥሩ መጀመሪያ ያነሳው ማለት አሁን ለምሳሌ ምርጫ ተቋማትን ማደናጀት የተሻለ ነው የሚል ነገር ዳኒ አንስቶ ነበር። አንተ ደግሞ ከዛ በፊት ስምምነት የለም ለምሳሌ ምርጫ ቦርድ ላይ ራሱ ስምምነት የለም የምርጫ አፈጻጸም ራሱ ኦሬዲ ስምምነት የለም ትራምፕ last month I think October አካባቢ መስለኛል እኔ ከተሸነፍኩ ምርጫው ተጭበርብሯል አለ። እንደዛ ነው የሚባለው እኔ ከተሸነፍኩ ምርጫው ተጭበርብሯል ብለህ ስትጀምር you are ready for violence ማለት ነው። ባይዘ አንድ መሰረታዊ የኢትዮጵያ ችግር ለዚህ ምርጫ ችግር የሚሆነው ምን እንደሆነ ታውቃለ? የስምምነት ችግር ነው። ኢትዮጵያ ውስጥ ምንም ላይ ተስማምተን አናውቅም እኮኛ። ያ ነው የሀገረ መንግስት ቅቡልነት ችግር የምንለው ከዛ ነው የሚመነጨው። ምክንያቱም ስምምነት is a socially constructed thing. ዲሞክራሲ የተወለደበት ምዕራብ አውሮፓ deliberate consensus የሚባል ነገር ነበር። የግድ መስማማት በቃ የግድ መስማማት። ምክንያቱም መስማማት ነው ብዙ አንድ ሀገር ማለት እኮ ኢትዮጵያ የሚባለው ሀገር እኮ theoretically ካዩ it is a result of ስምምነት። ግን እዚህ ውስጥ ኤሊቶቻችን ምንም ላይ ተስማምተው አያውቁም። መስማማት በሌለበት ቦታ ደግሞ ምርጫ አርጎ ውጤቱን በጸጋ ተቀብሎ ከዛ በኋላ መቀጠል የለም ማለት ነው አይደል? by chain uko self refuting no so mindinno mircha azi agar la yawo lemisale leni awun yemimmerato mengist yegidno madregalleben ka daniel ga bedem bismamallo hagere mengistu qbulnet baynoro magnat magere mengistu begidno begulbetin tesarro begulbetim tesarto gin socially reengineer tedergo qbulnet indinoro madreg ichalal so qbulnet man no yenen yemiyadak መንግስቱ ራሱ ከማ ጋር ነው አሁን ስምምነት እና ቅቡልነት በተወያይቶ መደረግ አለበት የሚባል ከሆነ መንግስት ከማ ጋር ተወያይቶ ነው ያንን የሚያደርገው? አሁን እንግዲህ ይሄ የመንግስት ሹ አይደለም። መንግስት ለምሳሌ የሴንትራል መንግስቱ ተስፋፍቶ ይሄን ተሪተሪ ሰራ አይደለ? የመጀመሪያው ግሪቨንስ ቆስለናል፣ ተጎድተናል፣ ባይላችን ተደፍጥቷል የሚል አለ አይደለ? ይሄን ሪያሊቲ ያለውን ነባራዊነት አያል ተጎዳም አልቆሰልክም ማለት ሳይሆን መደማመጥ ነው የመጀመሪያው አይደለ? ተደማምጦ እያንዳንዳችንን ስቶሪ ሰምተን ያለፈውን ታሪካችንን አብረን ሼር አርገን ቁስሉንም ጥሩ ነገሩንም ከዛ በኋላ አብሮ ለመሄድ ወደፊት ለመሄድ ቃል ኪዳኑን ተፈራረማለ ማለት ነው። ያንን በአንድ መንግስት በነበረው ዲክታተር መንግስት ፍሬም ዲክታተር ጋቨርንመንት ፍሬምወርክ ስሪም ሊሆን ይችላል መደረግ አለበት አተኒክ ውስጥ እስካሁን አልተደረገም። ስለዚህ አሁን መደረግ አለበት ነው አሁን ማድረግ ያለብን እሱ ነው። ስለዚህ የሚመረጠው መንግስት የኢትዮጵያ ህዝብ መረዳት ያለበት ገዢም ይሁን ወይም ደግሞ በቃ ነው ተመርጫለው መስተመቴን ገዛለው ነገና መረጣለው ሳይሆን እቺን ስራ የሚሰራ ነው መሆን ያለበት የመጀመሪያ። ስለዚህ የዚህ መንግስት structure ለኔ ሽግግር መንግስት ነው። የሚመረጠው መንግስት ሽግግር መንግስት ምንድነው ያሽግግረው? የቁብልነት ችግር ያለበትን ሀገረ መንግስት ቁብልነት ወዳለው ሀገረ መንግስት ያሽግግራል ማለት ነው። በዚህ ሂደት ደግሞ እኛ ከነበረን ዲሞክራቲክ የሆነ structure ወደ ዲሞክራሲ እንሄዳለን ማለት ነው። once ቁብልነት ያለው ሀገረ መንግስት ካለን የምንስማማባቸው 1 2 3 4 5 የኢትዮጵያ ቫልዩ ከገነባን ዜግነትን እንደ ኦቨርአርኪንግ ማንነት እንደ ፖለቲካል ሞቢላይዜሽን መጠቀም ከጀመርን በኋላ ትክክለኛ ዲሞክራቲክ የሆነ ፍሪ ኤንድ ፌር ኢሌክሽን ማድረግ ከዛ በኋላ ይቻላል ማለት። ስለዚህ መምረጥ አለብን ግዝ ዊዝ ዚስ አንደርስታንዲንግ ይሄ መንግስት የቁብልነት ችግር ያለበትን ስቴት ወይ ማገረ መንግስት ያሸጋግሯል ናሽናል ኮንሰንሰሱን
ሀገራዊ መግባባቱን ይገነባና ለሁላችንም እኩል ተቀባይነት ያላት ወይም ደግሞ አትሊስት ማጆሪቲው የኔ ነች የሚላት ኢትዮጵያን ብትመሰረት ያረጋል ማለት ነው። በዛ ኮንቴክስት ማሪ መምረጥ አለብን ማለት ይሄን የሚመራ ከዛ ባለፈ ለምሳሌ እያንዳንዱ ሰው ለብሄሩ እንደ ሞቢላይዜሽን ቫሪያብል ከሆነ ብሄር እያንዳንዱ ለብሄሩ ሊታገል ነው መጣው። እኔ ለኦሮሞ ነው የምታገለው። የኦሮሞ ህዝብ ይሄ ጥያቄ ያለው ይሄ መመለስ አለበት። ይሁንም ይመጣ ይሄ ያለው ይሄ that is good we can live እንደዛ ባርጌን አርገን politically because ethnic politics can be bargaining የራስን ግሩፕ መብት ማስጠበቂያ ፕላትፎርም ወይም ጠረጴዛ ይሆናል ማለት ነው። ሀገረ መንግስቱ ወይም መንግስቱ ግን የዚህ መንግስት ግን ቆመንበት የምንነጋገርበት የምንከራከርበት ባርጌን የምናረግበትን ጠረጴዛ ግን በደንብ ሁላችንም የምናምንበት አርገን ማቆም ግን ወሳኝ ነው። ምርጫ ለዛ ነው የሚያስፈልገው። ስለዚህ ስለ ተቃውማት ስለ ምናምን የሚመጣው ችግር ወይም ደግሞ አማራጭ አለ የለንም የሚለው ነገር ሁሉ የሚመጣው ከነበረው ሌላ ችግር ነው። ሂስቶሪካል ከሆነ ኮንትራዲክሽን ነው የሚመነጨው። ሶ አሁን ስልጣን ላይ ያለው ፓርቲ አለ ወይም ብልጽግና ማለት ነው። ያው ሪሌቲቭሊ በደንብ ስትራክቸር ያለው ፓርቲ ነው። ያው የመንግስትንም ስትራክቸር ይሄ የመንግስትን ስትራክቸር ስትይዝ ራሱ የምትፈጥረው መስላል። ሌሎቹን ኦፖዚሽኖች ስናይ ሁሉም በየትንንሽ ነገር ላይ የተያዙ ይመስለኛል። ለአንድ ብሔር ራሱ በጣም ብዙ ፓርቲዎች አሉ። ከዛ the difference between those parties እነዚህ ለአንድ ብሔር የሚያሉ ለምሳሌ ለኦሮሞ የሚታገሉ ብዙ ፓርቲዎች አሉ አይደል? በነዛ ኦፖዚሽን ፓርቲዎች መካከለ ያለው ዲቪዥን እና መገፋፋት በእነሱና በሀገሪቱን በሚያስተዳድረው ፓርቲ መካከል ካለው ልዩነት ይሰፋል። ሶ ዩ ክሊርሊ ሲ ዘር ኢዝ አ ፕሮብለም እንዴ? ምንድነው ስራችሁ ስትላቸው ስማችሁ ራሱ ተቃዋሚ ነን ይላል። ምንድነው የምትቃወሙ? እንደ እንዳልኩ ገዢውን ፓርቲ ነው። ፖሊሲያቸው ምንድነው? መቃወም። ግባቸው ምንድነው? እሱም ማሸነፍ ነው። ይሄ መንገድ ነው። ከዛ በኋላ ምን ትሰራለህ ነው ዋናው ነገር እኮ። እኔ አሁን ለኔ የተሻለ ፓርቲ ምሎ ለኔ ወይም ለህዝብ የተሻለ ነገር ይዞ የሚመጣ ነው እንጂ የሚቃወም ተቃውሞ ምጥል ብቻ አይደለም። የትግል አካሄዱንም ስታይ ብዙዎቹ ነገሮች በጣም ከማንነት ጋር የተገናኙ አይነት ሞቢላይዜሽን ስትራቴጂዎችን ይከተላሉ። ለምሳሌ አንተ ጀዋር ካንዲዴት ኮንክ the easiest way to win you is to discredit you. ጀዋር ኦሮሞ አይደለም በቃ ይሄ ወዳው ጥርግርግ አርጎ ያስወጣል ማለት ወይም ደሞ ኤኬሌ አዲስ አበባ አይደለም ፖሊሲ ሳይሆን በርዝ ፕሌስ ወይም ደሞ ብሄሪ ጎልቶ ይታያል ማለት ነው። ፎር ዛ ማተር ይሄ ሌሎቹ ማገሮች ላይ ለምሳሌ ህንድ ሀገር ከዚህ በፊት እንደዚህ አይነት ነገር ነበር። ምንድነው የሚለው አንድ ጥናት አሁን በብሄሩ ወይም ደግሞ ብሄሩን የሚመርጥ ኮንስቲቲዩንሲ ብዙ ጊዜ ብሄር እንደ ሞቢላይዜሽን ፋክተር ኬንያ ውስጥ አይ ቲንክ በጣም ኮመን ሆኖ አለው ይጎዳል ኮንስቲቲዩንሲ ቢኮዝ ኮንትራቲ ለአምስት አመት ነው። ዴር ኢዝ ዚስ ፕሮፌሰር አይ ቲንክ አሁን ፕሮፌሰር ሉማምባ የሚባል ሰውዬ አንድ ጊዜ ተመረጡ ለፓርላማ እና ኬንያ ስትመረጥ ብር ትሰጣለ ቀድመ ትከፍላለ ለቮተሩ በሄሊኮፕተር ሁሉ ብር ይበተናል። እኔ ራሴ በኤሌክሽን ጊዜ ካፕል ኦፍ ታይምስ እዛ ነበርኩ። ይደረጋል ቬሪ ኮመን። ሶ ፕሮፌሰር ሉማምባ ኮንስቲቲዩንሲያቸው ሄዶ ከተመረጡ በኋላ ከአምስት አመት በኋላ እንገናኛሏቸው ከዛ ወጡ። አክቹሊ ሰውዬ በጣም ጂኑን ስለሆነ ለምንስ እንዴ ትራንዛክሽኑ እኮ አልቋል ከፈልኳችሁ መረጣችሁኝ I can do whatever I want in 5 years. ምንም ከዚህ በኋላ ከኔ አጠብቁ ብሎ ነው ሄደው።
ምን ልል ይፈልገ ነው? አንድ ሰው ሲመረጥ ለአምስት አመት ሲመረጥ በዛ አምስት አመት ጊዜ ውስጥ እኮ እናንተን ወክዬ እኮ የልማት ስራ ሰራላችኋለሁ እኮ ነው አግሪመንቱ። መንገድ ሰራለሁ፣ ትምህርት ቤት ሰራለሁ፣ ውሃ አወጣለሁ፣ ኤሌክትሪሲቲ አመጣለሁ፣ የተሻለ ነገር እንድታገኙ አረጋግ ልማታችሁን አፋጥናለሁ ነው አይደለ? These are all policy oriented. ትምህርት ቤት መስራት በፖሊሲ ነው፣ መብራት ማምጣት በፖሊሲ ነው፣ በፕላን ነው የሚሰራው እንጂ አንተ የኔ ብሄር ስለሆንክ ብቻ አትሰራም። ፎር ዛ ማተር ምን ታረጋለህ? ችግር አለ። ይሄን ደግሞ የምታረገው ነክስት ታይም ሄደህ ለመመረጥ ነው። አሁን ግን በብሄር የምትመረጥ ከሆነ ነክስት ታይምም ብሄር ይዘህ ሴም ነው፣ በሱ ሄደህ ትመረጣለህ። ስለዚህ ምንም አትሰራም ማለት ነው። ከመንግስት የምታገኘውን በጀትስ you can be corrupt with it ፈለከውን ትሰራበታል። ዴንጀረስ የሚሆንበት አካሄዶች አሉ። ሶ ኢን ዘ ሞቢላይዜሽን ፋክተር ኮምፕሊትሊ ይወገድ ይያልኩ አይደለም፣ ግን ዳንጀርም አለው አብሮ መታየት አለበት። ይሄን ለህዝባችን ማስተማር አለበት። ህዝባችንን እያነቃን ስንሄድ በተለይ ሚዲያ ላይ ያለን ሰዎች አሁን ማንቃት ነው ህዝቡን። የትኛው ፖሊሲ ነው ለምሳሌ እኔ አንተ ተወለድክበት አካባቢ ምንድን ነው ሜን ችግር? 10 ትላልቅ ችግሮች እሱ ላይ ፎከስ አድርጎ የሚመጣ ካንዲዴት እንዲመርጡ ማግፋት አለብን፣ ህዝቡን ማንቃት አለብን። እሱ ከሆነ ምንድን ነው የሚሆነው? ተገፍቶ እቺ ነገር ያለባትንም ችግር ይሄ የጀርባዋን ችግር የታሪካዊ ችግሯንም ሊፈታ የሚችል ካንዲዴት ወደፊት ለፊት እንዲመጣ ማድረግ ይቻላል። ባይ ክሬቲንግ አዌርነስ ይሄ ኢሌክቶራል ወይም ደግሞ ቮተርስ አዌርነስ ሬዝ በማድረግ በዚህ ምርጫ ብቻ ሲግኒፊካንትሊ ይሄን ነገር መቀየር እንችላለን። ከዛ በኋላ ጠንካራ ያሉ ካንዲዴቶች ወደፊት ለፊት ሲመጡ ሂስቶሪካል ነገሩንም ይፈታሉ፣ የህዝቡንም ችግር በተወሰነ መልኩ ይቀርፋሉ። እንደዛ ነው ቢውልድ ያደረገው ምን ነው ብዬ